እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት አሜሪካ ኢራቅን ወረረቻት። የሳዳም ሁሴን አገዛዝ ወደቀ። የሀገሪቱ መንግስትም ፈረሰ። ነገር ግን ከዚህ ውድቀትና ፈረሳ መሃል ወራሪዎችን ለአመታት የሚቃወም የእንቅስቃሴ ኃይል ተወለደ። ከነዚህ የተቃውሞ እንቅስቃሴ መካከል የአሜሪካ ወታደሮችን ስቃይ ያበላቸው አንድ አደገኛ ተዋጊ ወጣ። ይህ ወታደር ጆባ ወይም የባግዳድ ስናይፐር በመባል ይታወቃል። በዚህ ቪዲዮ ስለዚህ ስናይፐር ነው የምናየው። የአሜሪካ ጦር ሰራዊትን ልዩ ኃይላቸውን ከሞደርን መሳሪያቸው ጭምር ለአመታት እንዲህ ሲጨፈጭፋቸው እንደነበር እናያለን። የዛሬው ታሪክ እንደሚመቻቸው ተስፋ አደርጋለሁ። በዚህ ቪዲዮ ውስጥ ስለ ታሪኩ የሚወሩና የሚታዩ አንዳንድ ነገሮች 100% በሰነድ የተደገፉ ላይሆኑ ይችላሉ። እኔም ግልጽ ለማድረግ እሞክራለሁ የትኛው ፓርት በሰነድ የተደገፈ ነው፣ የትኛው ፓርት ደግሞ እንደ አፈ ታሪክ የተዘገበ ነው የሚለውን በተቻለኝ መጠን አሳውቃቸዋለሁ። አሁን ወደ ታሪኩ እንግባ። በ2003 ዓመተ ምህረት አንድ ቀን አሜሪካ ኢራቅን ከወረረች በኋላ የሆነ የአሜሪካ ወታደሮች ቡድን የታጠቀ መኪናቸው ላይ ሆነው የባግዳድ ጎዳናዎች ላይ እየሄዱ ሳለ ወደ ካምፓቸው እየተመለሱ ማለት ነው፣ ድንገት አንድ አስገራሚ ጥይት የሹፌሩን ጭንቅላት በስታ አለፈች። መኪናውም ቀጥታ ከመንገዱ ወጣና አንድ የድንጋይ ክምር ጋር ተላተመ። መኪናው ላይ የነበሩ ወታደሮች ከመኪናው ወረዱ። መጀመሪያ ላይ ጥይቱ ከየት እንደመጣ ስላላወቁ ግራ ተጋብተው ነበር። ከትንሽ አፍታ በኋላ ሁለተኛዋ ጥይት ሌላ ወታደር መታ ገደለችው። የአሜሪካ ወታደሮች ቀጥታ ስናይፐር ጋር እንደሚጋፈጡ አወቁ። ልክ ጥይቶች የሚመጡበትን አቅጣጫ እንዳወቁ በዛ አቅጣጫ መተኮስ ጀመሩ። ነገር ግን ስናይፐሩ በነበረበት ድብቅ ቦታ ሆኖ እነሱ ላይ ፎከስ አድርጎ አንድ በአንድ ማጥመዱን ቀጠለ። እንደ ዝንብ ነበር ሲያድናቸው የነበረው። እነሱም ግራ ተጋብተዋል። የት እንዳለ አያውቁ። ከሩቅ ሲያጠፋቸው የነበረ መንፈስ ነው ይመስለው። እነዛ የአሜሪካ ወታደሮች ቡድን ከስናይፐሩ ለማምለጥ ወደ ህንፃዎች ውስጥ አፈገፈጉ። ግን ስናይፐሩ የት ልትሄዱ ነው? ዛሬ ወዴትም አታመልጡም ብሎ በመስኮቶች በኩል መተኮስ ጀመረ። ወደ ጣራ ሲወጡ ደግሞ እሱን ለማግኘት ወይም ቦታውን ለማወቅ ሲሞክሩ ወዲያውኑ የጥይት ዝናብ አዘነበባቸው። አንድ በአንድ አነሳቸው። አብዛኞቹን እስኪያጠፋ ድረስም አላቆመም። በሌላ ትዕይንት ደግሞ ማታ ነበር። አንድ የአሜሪካ ሻለቃ የጦር ቡድን የኢራቅ ዜጎችን ቤት ሰብሮ እየገቡ ነበር፣ አሸባሪዎች ወይም ቴሮሪስቶችን ፍለጋ። ግን እነዚህ ቴሮሪስት የተባሉት ሀገራቸውን ከወራሪዎች ወይም ከአሜሪካ ነፃ ለመውጣት የመዋጋትና የመቃወም መብት አላቸው። ለማንኛውም ይሄ ዜና ስናይፐሩ ጋር ደረሰ። የአሜሪካ ጦር ኃይል የነዋሪዎችን ቤት ሰብሮ እየገቡ ነው የሚለው ዜና ልብሱን ለባብሶ መሳሪያውንም አዘጋጅቶ የግዳጅ ጥሪውን ለመመለስ ተነሳ። ይሄ ጉዳይ ምንም መዘግየት የማይችልበት ነበር። በተቃዋሚዎችና በአሜሪካ ወታደሮች መካከል ውጊያው ከባድ ነበር። ስናይፐሩ ቦታ መርጦ ጠላቶቹ ላይ ኢላማ አድርጎ እንደለመደው አንድ በአንድ መዘረር ጀመረ። እነሱ ያለበትን ቦታ አውቀው ወደዛ ሲተኩሱ ወዲያውኑ ራሱን ሳያሳይ ቦታውን በፍጥነት ይቀይራል። ቀልጣፋም ስለሆነ ህንፃዎች ላይ እንደፈለገ ይሽከረከራል። ከዛ አሁንም ቦታ ይመርጥና ወዲያው ጠላቶቹ ማጥፋት ይጀምራል። እንደ ጎስት ነበር አሳበዳቸው። ቤት በኩል እንደሚመጣና ቤት በኩል እንደሚተኩስ አያውቁም። ማነጣጠርና መተኩስ ላይ በጣም ጎበዝ ከመሆኑ በላይ ቦታ ሲቀይር ፍጥነቱ ነበር ራስ ምታት የሆናቸው። እሱ ለብቻው አንድ የሻለቃ ጦር ቡድን እንዲያፈገፍጉ ያስገድዳቸው ነበር። ወደ መጡበት ካምፕ አዋርዶ እንዲመለሱ ያደርጋቸዋል። ምን አይነት ጥንካሬና ኃይል ቢሆን ነው አንድ ሰው ከሙሉ ሻለቃ ጦር ቡድንና ዘመናዊ መሳሪያቸው ጋር የሚጋፈጠው? ይሄ አፈታሪክ ስናይፐር የባግዳድ ስናይፐር በመባል ይታወቃል። እንደሚባለውም ከሆነ ለብቻው አንድ የጦር ሰራዊት ቡድን ማሸነፍ ይችላል። በአሜሪካ ጦር ሰራዊት ላይ በፈጠረው ፍርሃት የተነሳ እነሱ በራሳቸው ጆባ የሚለውን ስም ሰጡት። ይህ ስም ደግሞ አንዳንድ አፍሪካውያኖች የሚጨፍሩት ጭፈራ መጠሪያ ነው። የሞት ጭፈራ ይሉታል። ጆባ የሚለውን ስም የሰጡበት ምክንያት ስናይፐሩ በጦር ሜዳ ላይ በሚኖርበት ጊዜ የአሜሪካ ወታደሮች የእሱን ጥይት ሽል ለማለት ሲሉ ልክ እንደዛ ጭፈራ ይጨፍራሉ። ጆባ ወይም የባግዳድ ስናይፐር የአሜሪካ ጦር ሰራዊትን ለአመታት ሲያፈዝና ብዙ ወታደሮችንም ሲጨርስባቸው ኖረ። የኢራቅ ተቃውሞ መረጃ ምንጮች እንደሚሉት ጆባ ከ650 እስከ 700 የአሜሪካ ወታደሮችን መግደል ችሏል። በዚች 3 ወይም 4 ዓመት ውስጥ ወይም እሱ ሲዋጋ በነበረበት ሰዓት ማለትም በ2003 ዓመተ ምህረት የወረራው ጅማሬና በ2006 ወይም በ2007 ዓመተ ምህረት እስኪጠፋ ድረስ እና ሳሉት አንድ ሰው ከ700 ወታደር ጋር በጣም ትልቅ ቁጥር ነው። ጆባ ሚስጥራዊ ማንነት ነው ያለው። ትክክለኛ ስሙም ሆነ መልኩ አይታወቅም። ይሄ ፊት ለፊታቸው ያለው ፎቶ የሱን ካራክተር ሲተውን የነበረ ሰው ፎቶ ነው። አንዳንድ የመረጃ ምንጮች እንደሚሉት ጥንቱ ከአምባር ጠቅላይ ግዛት ነኺብ ከተባለች ከተማ ነው። ትክክለኛ ስሙም አዛመል አነዚ ነው ይባላል። አነዚ የታወቀች ጎሳ ነች። በኢራቅ፣ በሳውዲ፣ በ
بسيريا وسط هولو يعلنا لما نيوم يجوبا ما ننت باتك علي اي تاوكم نبر انهم برسن نبر بليلا مرجا منجم جوبا يا إيراق مكلاك يا سراوي توست نبر كورراو بفيت كورراو بوهلا دقمو يتقومو هاي لوست تقلق لنا باميريكا وتدروج لا يادرقون عرقا جوبا سيواق قبتي نبرو منجد مجمريا إلا موچون يوقع يشالك عطورم هون شيل ديال لاتشو مكينوج كذاب هلا لمدبك امي هون ميجر مبوتاي مرتال تلاتو تشو لما غيتي ميكب داتشو بوتا ابزان يونجيزي مدبك باتشو بوتوج كتلاتو تشو هلت متوس كسوس متو ميتر راك بلون لسنايبر بزوم روك يال هون بوتا مالت انشلال يهن رك اتلا مرت ياس قدده ويمي تكامو مساريا اسو يمي تكامو مساريا سم تابو كبالا با إراق است يمي سرى يسنايبر تمنجانو يه مساريا يتشاشا لروسيا سراش يسنايبر تمنجانو تمنجاو يرقق كمساريا دلم كهولت متو ميتر رك اتبالي متكام ايتشالم اندزام هونو اندان نتركوش لاي جوبا بزيو مساريا كامس متو ميتر رك اتتكسو قلو بتالي بالا لما ننجم جوبا هولت متو ميتر رك اتبالا اتشو بوتوش لاي لموني مكرا إلا موچو لا لمسات بزي مساريا بوتو نيزو كتستكا كلبوالا تلاتو چو لاي بفت انت متو كسي جمرال اند باندم يترقا اتشوال لما ملت بمي مكرو بساتم ساي دبكو يزرر اتشوال كلين فوكس امي ارقو كانغت اتشو بلاينو ገዳይ እንዲሆን እሱም ኢላማ ላይ በጣም ጎበዝ ነው ከስንት አንዴ ነው የሚስተው ጆባ የአሜሪካ ወታደሮች ላይ መተኮስ ሲጀምር እነሱ ቀጥታ መጨፈር ይጀምራሉ የሱን ጥይትም ለማምለጥ ይሞክራሉ እንደውም አንዳንድ የመረጃ ምንጮች እንዳሉት አንድ የአሜሪካ ጀነራል መግለጫ ላይ ወታደሮቹን የጆባን ጥይት ለማምለጥ ጨፍሩ ብሎ አሳስቧቸዋል ለማንኛውም የአሜሪካ ወታደሮች ጆባ እየተኮሰ እንደሆነ ካወቁ የመጀመሪያው ፕሮቶኮል የጭስ ቦምብ መወርወር ነው ከዛ ጆባ እንዳያቸው ጭሱ ስር ይደበቃሉ ሲቀጥል ደግሞ የጆባን ቦታ ለማወቅ ይሞክራሉ ነገር ግን ያንንም ማድረግ በጣም ከባድ ነው ምክንያቱም ጆባ ራሱን መደበቅ ላይ በጣም ጎበዝ ስለሆነ የሱን ቦታ ለማወቅ ብዙ ጊዜ ፈጅባቸው ነበር ቢሆንም ግን ቦታውን ካወቁት በኋላ ለራሱ ጆባ ቀልጣፋና ፈጣን ስለሆነ በህንጻዎች ላይ በቀላሉ ይዘዋወራል የነበረበትን ቦታ አውቀው ሲሄዱ እሱ ቦታውን ከለቀቀ ቆይቷል አንዳንድ ስለሱ የተወሩ አፈታሪኮች ላይ ወታደሮች እሱ ቦታ ሲሄዱ የበግዳድ ስናይፐር በዚህ በኩል አልፏል ከሚል ደብዳቤ ጋር ቀልሃ ያገኛሉ ጥይቱ ከተተኮሰ በኋላ የሚቀረውን ነገር የቀልሆችን ብዛትና የገደላቸውን ሰዎች ብዛት ሲቆጥሩ እኩል ነው ይህ ማለት ጆባ ያለመውን ሁላ መጥቷል ማለት ነው እነዚህ ደብዳቤዎችና ማስረጃዎች የአሜሪካው ወታደሮች ላይ የሞራል መሰበርና ትልቅ የሳይኮሎጂ ጉዳት አመጣባቸው በውስጣቸውም ፍርሃት ተሰራጨ ያው ጆባ የአሜሪካው ወታደሮችን ድራሽ ማጥፋቱን ቀጠለ እነሱ ምንም መፍትሄ አላገኙለትም ከዛ መኪናቸውን በደህንነት መጠበቂያዎች በደንብ ሽፍኗቸው ነበር ለወታደሮቻቸው ሁላ ደህንነታቸውን በደንብ የሚጠብቁ ትጥቆች አለበሷቸው እነዚህ ትጥቆች ክብደት ስለላላቸው ፍጥነታቸውን ይቀንሳሉ ነገር ግን በደንብ ይጠብቋቸዋል ይሄ ነበር እነሱ ያሰቡት ነገር ግን ጆባ አልተዋቸውም አሁን ፎከሱ መገጣጣሚያዎች ላይ አረገ ትጥቅ ሊያደርጉባቸው የማይችሉ ቦታዎች ላይ ለምሳሌ አንገትና ከወገብ በታች መንቀሳቀስ እንዲችሉ ክፍት መሆን ያለባቸው ቦታዎች ናቸው ጆባ እነሱን መጨፍጨፉን ቀጠለ ልክ ምንም ነገር እንዳልጨመሩና ወታደሮቻቸውን እንዳላስታጠቁ ነገር ሲመጡም ሲመለሱም ጥይት ያዘንብባቸዋል ይህ ሰው መቼም ማቆም የማይችሉት ነገር ሆነ በአንድ አሳዛኝ ሙከራቸው ላይም የአሜሪካ ጦር ስለ ትልቅ ሽልማት አወጀ እሱም ወደ ጆባ የሚያመላክት የሆነ መረጃ ያላመጣ ሰው 40000 ዶላር ይሰጣዋል አሉ ከዛ ግን ወዲያው ከጆባ ፈጣን ምላሽ መጣላቸው እሱም